አምቦ የመጡ ፖሊሶች ናቸው። አምቦ ምን ሰርተሻል? ዋናው ነገር ነገ አምቦ እንዲመጡ ፈልጋለሁ። ትምህርት ቤት ወላጅ አምጪ ተብዬ ነበር። ምን? እኔ አንቺ እኮ እሷ እንድትጠብቂልኝ እንጂ ሰው ልጅ እንድትደበድብልኝ አይደለም የፈለኩሽ። የሚልላት አባት ባይኖራት የማንም ባለጌ ተማሪ ፈንጭባት እንዴ? ምን? ሀይ የሚልላት አባት ባይኖራት? ልብሱን ሰብስቤና ውጭ። ለአምሳት ወለደቻሉ ወዲያ ፈራቱን በደንብ በይው አታበላሹ አለያ ታዩ ለአምሳት ወለደች እንዳትልሰው ፈጃት እንዳቶ ልጅ ሆነባ አትማም ይባለው አንደው ለመሆኑ የተረት የሚተረተው ለታሪኬ ነው እና አለይሸትም እንደ አንድም ቃል እኮ ሳትተነፍስ ነው ያለው ተጣዋቱ ራስ ምን ተናገረች አንቺ ነሽ እንጂ ሷ ምን አደረገች እስኪ ቆይ ምን አደረገች እንዴ ምን አጠፋ ሰራተኛዋ ስለአባረርኳት ወይ ጉድ ሰራተኛዋ መች ሆነችና ወዳጇም ጓደኛዋም ሆነች እንዴ ምን ሚስጥር እንዳላቸው እኮ አላውቅም ትልቋ ስራ ከሌላት አፍ ለአፍ ገጥሞ ማውራት ነው ክፉኛ ተላምዳታለች በዚህ ላይ እንደ እህት ስታያት አባረርሽባት እንዴ አዝናብሻለች ሁለተኛ አታናግርሽም ይልቅ መላሽን ብትፈልጊ ይሻላል እውነቴን ነው የምልሽ መላሽን ፈልጊ ይቅርታ የኔ ወንድም ይኸው መተናል ለምንድን ነው እናት የተፈልጎች ከወይዘሪት ራሔል ጋር በተደጋጋሚ እዚህ መታችኋል ምን ሆናል ምን ነው ለምን ጠየቀኝ አይ ከሁለት አንዳች እኮ ነግራችሁኝ ነበረ እንዲሁ ለማወቅ እኮ ለምን ጠየቀኝ በሰላም ነው አዎ በሰላም ነው ለማወቅ ልጄ ናት ልጄውም አይደለች እንትኑ ናት ያው ልጄ ማለት ናት አቶ በላይ እኔን ከማግባታቸው በፊት ከበፊት ባለቤታቸው የሚወልዷት የመጀመሪያ ልጃቸው ናት በአባቷ በኩል የእሷ ታላቅ እህት ናት ባልወልዳትስ ያው ልጄ ማለት አይደለችም ይህን የሚጥር ሰው ነው የድሮ ሰው የዋህ ነው እዳ እንዳለቦት ያውቃሉ የምን እዳ የመንግስት በምን ምክንያት የይዞታ ማረጋገጫ ደብተሩ የት ነው የምን ይዞታ የቤት ነው እቺ ራሔል የምትባለው ሴትዮ ከርሶ ጋር እየተመላለሰች የኔ ነው የምትለው ቤት ደብተር የት ነው? እኔ አላውቅም። ካርታውስ? እኔ አሁን እዚህ አለ ስለምትለው ቤት ምንም የማውቀው ነገር የለም። ይኸውልሽ ህግ አማካሪ በመያዝ ጉዳያችሁ የህግ መስመር እንዲይዝ አድርጊ። የመንግስት ግብርም አለ ይከበል። እንቅጣቱም ቢሆን ያን ያህል ብዙ አይደለም። የሚያሰጋም ነገር የለውም። በቀደም ጠዋት ከሰራተኞች ጋር ተመሳጥሮ አንድ ሰው ይህንን ፊያል ሊያሰርቅ ሲል እጅ ከፍንጅ ተያዘ። ሙሉ ነው ይባላል ታውቂዋለች። ከብርሃን የፈተነ ደላላ ነው። አንዳንዴ ንግድም ይሞክራል። ከራሔል ጋር ደግሞ ብዙ ጊዜ ታይተዋል። አታውቂም? በጭራሽ አላውቀውም። ግን ፋይሎቹን ለምን ለማሰረቅ ፈለገ? ከሰራተኞች ጋር ተመሳጥሮ ሊያሰርቅ ነው የፈለገው። ያው አንዳንድ መስሪያ ቤት አንዳንድ ሰራተኞች እንዲህ ለገንዘብ ማዋጮች አይደሉ። ሴረኞቹ ፋይሉን ይዘውት ሲወጡ ነው የተያዙት። እግዚአብሔር የእሳቸውን ንብረት ሲጠብቅላቸው ሙሉነ በገንዘብ የደለላቸውን ሴረኞች በሙሉ ካዳቸው።
አላውቃችሁም ማለ ፖሊስም ሲጠይቀው ስለ ራይል በፍጹም አላውቅም ብሎ ካደ አላውቃትም ማለ አውቃታለሁ ግን ስለ ቤት ስለ ፋይል ስለሚሰረቅ ጉዳይ አንድም ነገር አላውቅም ብሎ ካደ እኔ ይሄ ነገር ምንም አልገባኝም ለምን ፋይሎቹን ሊያሰርቅ ፈለገ የፖሊስ ምንኛም ትርታሪ ራይል ከጥራው ከሷ ጋራ ብዙ ጊዜ አብሮ ይታዩ እንደነበረ ተመስክሯል ቻኛንም እንደንም ከጉርነው ታሩ ይሄ ፋይል ቢሰርቅ ኖሮ እርሱን ከሷ ጋራ እዚህ ወጡ ጊዜ በተደጋጋሚ ስጋት የነገረውት ነበር ነው ራይል እትነች አናውቅ ለማንኛውም ጋይ ተበቃ ያዙና ጉዳዩን ቶሎ መስመር እንዲይዝ ይደረግ ጨርሰናል እንግዲህ ምንም ማለት አይደለም ምንም ማለት ለማንኛውም ቶሎ ጨርሱ እሺ እሷም ያለችበትን ካወቃችሁ ቶሎ አሳውቁ እሺ ላይራሄል አይ ራሄል አሁን እዚህ ውስጥ እንደው ምን አስገባት አይ ስግብግብነቷና የልጅነቷ ማይለቃት እንደው ሰነስ ለፖሊስ አጠቁሙ ትንሽ ማሳሰር ነው ወይ ቴ ልጄ ከፋም ለማ ምህትሽ ናት ልጄ ተባክሽ እሷ ልጅ እንደታይተን ታቃለች እንደ አሁን ራሱ ምሰራ አጠቅም የይሻለ ይሰራ ምሰራ ተይ ልጄ ካንቺ አታጓዴ ለሁሉም እንደ ልቡ እንደ ስራው የሚሰጥ አምላክ አለ ተይ ልጄ ተይ እናቴ ተይ አንቺ በተው ነው ያለብሽ ልጄ ተይው ማይ ግሬጥየሽ ለመለስ ነው ለምን ጥሩ ጠበቃ ፈልጌ አገናኝሻለሁ አንቺ መስመረሰሽ ትመጫለሽ እኔ ደግሞ ካሰችን ጠይቄ ወደ አዲስ አበባ እሄዳለሁ ካሰችንማ አብረን ነው የምንጠይቃት ይቻላል እሺ ግን መጀመሪያ ጠበቃውን ላክ ከዛ ካሰችን ጠይቀን እንሄዳለን ምን ትሉ ቢያም ጥድፊያው ታዲያ ምንድን ነው? ከስድስት ሰዓት በፊት ካምቡ መውጣት አለብኛ። ለታሪክም አንቀበላት አለች ትጋባለች። ሰላም አይ ሚሻይ ወይ ምን ነው ገንዘቡን ሳሰጭኝ ባዶ እጄን ጥለሽኝ ሄድሽ? ለታሪክ መታረቂያ እኮ የሆነ ነገር ገዛለሁ ብዬ ያሰብኩኝ ረስቼ ሄድኩኝ። ነይ ቆይ በሞባይል ትራንስፈር አድርግልሻለሁ እሺ ይሄድሽ ከባንክ ኮድ ልክልሻለሁ ከባንክ ታወጫለሽ እሺ ወስዳኝ እሺ ማይ እሺ ሰላም እሺ እና ይቅርታ ሱሪ ነው ሻል ይዘላለሽ ለ13 አመት ነው ነው best of to our knowledge that we have right now that these protesters were trying to get into the embassy the guard was trying to keep them away firing those shots luckily no one was hit but still the guard was trying to get into the embassy
በታሪክ ስመስራት ብትሽሻልሻ ሰላም ሳትኝሽ ቀደም ከተገስ ምን ሰላም አላልሽኝ ይወልሽ እህ ትቢት ይባላልሽ ትቢት ደሞ ንቀት ይወልዳል ንቀት እንደማልታከስ ደሞ ታያለሽ አጋጭሻለሁ እና ለምንሽ ስራትሽን ካለሽ አው አጋጭቼ ወደ ጫዋነትሽ መልስሻለሁ ከመጀመሩ ነው አንቺ ሳናግርሽ መልስ ማሰጪኝ ሺ ጊዜ ብንጣላ ስትጂ ቻው ስትመለስ ሰላምትኛ ይገባ ሻና ሞኛ ልትልክት ለምንድን ነው መሰሽ ነው ያለሽ በልቻለሁ ይሄው ሁለት ጉርሻ እንኳን አልቆረሽለት ማለት ሲበቃኝ ተውኩት ሰላምመሜ መብላት አልቻልኩ ለናተኝም ሻ ምንሽ እናመመሽ በጣም ስናደራሴ እንደማመኝ ታቀልሽ አይደል ጣት ትምርት እስቲ ደርስ ነስተኝ ነው አው በትንሹን አስሮኛል ግን ራስ ምታቷን ድረስ አለቀቀኝ ለዚህ ሁሉ ደግሞ ምክንያት አንቺ ነሽ እኔ አንቺ ስራሽን ታቀዋልሽ ሁሌም ተማም ባንቺ ምክንያት በቃ በእናትሽ ልታኛበት Hello. Hello, Malika. Matt. ከካብኒ ደሳሽ ይመስክ የት ነሽ ስራዬ ቦታ ስራዬ ስራ ጀመርሽ እንዴ አውድ እሺ እንኳን እንደም የደወልኩት ይቅርታ ልጠይቅሽ ነበር ይቅርታሽ አረ ግዴለ አይ ከልቤን ተቆጥቼ ወይም ከስጬ ለመለስሽ ይገባ ነበር ትንሽ ስሜታ ይሆን ያጠፋው ሌላውን እንኳን ተይው መልካም ትልቅ ጠንሽ ሌላው ነገር ምንድን ነው ሌላው ልጅ ለታሪክ ይህናል ተወድሽ እንደነበር አላውቅም ነበር ባንቺ ማይ በጣም ተፈርታለች ታማለች ለታሪክ አሟታል ይያልሽ ነው እንዴ ስትደውይልኝ አጎቴ ቤት ነበርኩ ስራ አልጀመርኩም ነበር እኔ
ይህን ስራ መጀመር ከብዶኝ ነበር። ለወደፊቱ ስታባሪ አሁኑኑ ቤት የለቀሽ ሂጂ አትበይ። ሰው ነኝ። ዶክተር ብርሃኑ? አዎ ነኝ። ማን ልበል? ኮከብ ነኝ። አይ ሃይ ኮከብ፣ እንደምን ነሽ? ያሬድ ትደውልልሃለች ካለኝ ስንትና ስንት ቀን አለፈ። ምን ነው ጠፋሽ? በሰላም ነው? አይ ሁለት ሶስት ቀን ቢሆነው ነው፣ ስላልተመቸኝ ነው። ኦኬ፣ ደህና ነሽ? ይመስገን። ያው አንተ ጋር ልመጣ እንደሆነ ያሬድ ሳይነግር አይቀርም። አይ ትደውልልሃለች ነው ያለኝ። አይ በአካል ብንገናኝ ይሻላል። አንዳንድ ጠቃሚ መረጃዎችን እናንተ ጋር ላገኝ እንደምችል ነግሮኛል። ያኔ ስለተፈጠረው ነገር ነው አይደለ? ማላስታውሰው ነገር ያለ አይመስለኝም። ለካ አሁን እንደተፈጠረ ያህል ነው የሚሰማኝ፣ ግን ደግሞ በፍጹም ላስታውሰው አልፈልግም። መርሳት ቢቻልማ ጥሩ ነበር። መቼ ልምጣ? አንተ የሚመችል ቀን ትነግረኝ ብዬ። ለዚህ ብቻ ከሆነ ባትመጪ ደስ ይለኛል። አቤት? እኔ ወደ አዲስ አበባ ስለምመጣ ደውልልሻለሁ። ሄሎ። እንደው አሁን እንደው አንቺ እህቴ ነሽ? እህቴ ነሽ ወይ ትርሲት? ምን አደረኩሽ ደግሞ? እንደው ማን ይሙት እኔና አንቺ ከአንድ እናትና ከአንድ አባት ነው የተወለድነው። እኔና አንቺ አንድ ማህፀን ውስጥ ነው የተኛነው ትርሲት። ቆይ ምን አደረግኩሽ? እኔ ተዘርፌ እያየሽ እንዴት ዝም ትያለሽ? ያ ሁሉ ሱቅ ንብረቴ ተዘርፎ ያ ሁሉ ገንዘቤ ጠፍቶ አንቺ በቃ ዝም ነው የምትይው? የኔ ገንዘብ ማለት የአንቺ ገንዘብ ማለት አይደለም? አንድ ነገር አታደርጊም? መልሽልኝ እንጂ ደግሞ ምንድን ነው የሚዘጋሽ? ምን እየሰራሽ ነው? ቤት እራት እየበላሁ። አፈር ቢ አፈር ያስበላሽ፣ አፈር ያስበላሽ። አንቺማ ምን አለብሽ? ግድ የለም ዘና ብለሽ ሶፋ ላይ ዘና ብለሽ ራስሽን በይ እንጂ ግድ የለም። ቆይ ምን አድርጊ ነው የምትይኝ ራሂል? እስቲ ይሄን አድርጊ ያንን አታድርጊ በይኝ። ስንትና ስንት ሺህ ብር የሚያወጣ ሱቄን ትዘርፍ ያለው ታውቂያለሽ? ስንትና ስንት ገንዘቤን ትዘርፍ ያለው ታውቂያለሽ? ይሄን ሁሉ ያውሽ ዝም ነው ዝም ነው የምትይው? ዝም ነው የሚባለው? ትርሲት ፖሊስ ጣቢያ ትሄጂ? ከሚሻ ጋር ሄደን ሪፖርት አድርገናል። በቀን ከአንዴም ሁለቴ እየሄድኩ እየጠየኳቸው ነው። እንደገና ደግሞ በቀን ውስጥ ከአስር ጊዜ በላይ ስልክ እየደወልኩ ነው። ጉዳዩን የያዘው መርማሪ ታዲያ ለምን አንድ ነገር አትይውም? ምን ልበለው ራሂ? አንድ ነገር ነው የአንድ ነገር አድርጊ እኮ። ምን ልበለው አሁን ትርሲት፣ ይሄንን እኔ ላንቺ ላስተምርሻለሁ? ትልቅ ልጅ አይደለሽ? ቆይ ምን እያልሽኝ ነው? ካልገባሽ ተይው በቃ ተይው። እኔ ግን ላንቺም ቢሆን ገደል ግቢ ቢሉኝ ገደል ገባ ነበር። ወይኔ ራሂል፣ ያዚ ይዞኝ ነው እንጂ ለራሴ አላንስም ነበረ። ደግሞ የፈለገ ነገር ይምጣ እመጣለሁ ካልሽ፣ እሺ ፖሊሶቹ የያዙኝ ሲፈልጉ ይግደሉኝ። እኔ ራሂል ሞት አልፈራም። እሺ ሞት አልፈራም። የፈለገ ነገር ይምጣ እመጣለሁ። ግን አሁን የት ነው ያለሽው? ኧረ እባክሽ ልንገርሽ እንዴ? ለእኔ ብትነግሪኝ ደግሞ ምን ችግር አለው? ለምን ተደበኩና ለምን እነግርሻለሁ? መጀመሪያ ወይኔ ወይኔ! ምን ሆንሽ? በረሮ በረሮ ማጅራት ያለው ሄዶብኝ ነው። ኩሽና ውስጥ ነሽ እንዴ? አሁን ስሙ የሚያገባሽ ነገር የለም። አሁን ለመጠየቅሽ ጥያቄ መልስ ስጪ። ፖሊሶቹን የፍለጋ አቆማል አላቆመም? በምን አውቃለሁ? እቤት አይመጡም፣ ግን አንዳንድ ሲቪል የለበሱ ሰዎች እቤት ያንዣብባሉ። አንገብግባ ልትገለኝ እኮ ነው የሚሻይ። በባዶ እጅሽ ከምትንገበገቢ መጀመሪያ ቁርስሽን ብይ። እኔማ ቢቸግረኝ ዋሸዋት። ባለፈው ፖሊስ ጣቢያ ከአንቺ ጋር ከሄድኩ ጀምሮ ሄጄ አላውቅም፣ ግን በቀን ሁለቴ እና ሶስቴ እንደምሄድ ነው ለእሷ የነገርኳት።
እኔ ለራሴ ፖሊስ ጣቢያ የሚባል ነገር አልወድም። እኔ ምልሽ ምሻይ ፋንትሲ ዲዳ አምቦ ፖሊሶች ራይል ለማስተዳደር ጉዳይ ለቤት ጉዳይ አልገባኝ። ራይል ፋይሎቹን ልታሰርቃቸው እንደነበር ታቀልሽ? ፋይሎቹን ካሰረቀች በኋላ ቤቱን ለራሷ ልታረጋ አስባ ነበር መሰለኝ። ከዛ ደግሞ በሶማሌ ራፋኤል ልታዘጋጅ ስትል ነው ያዟት። ለዛ ነው የሚፈልጓት። ራይል ለዚህም ደርሳለች። የራሷ ጉዳይ ነው። እቺንም አንደው ማስተፈር ነው። ረስተን ነው ሳጅን መንግስቱ ባለፈው የታችን ሱቅ ተዘርፎ መተን ነበር። እናንተ መሄዳችሁ ጉዳዩን አጣርታችሁ ነበር። አይ ቲንክ ጉዳዩ እንደማያስቆ አንተ መሰልከኝ። እሺ ከምን እንደደረሰ ለማወቅ ነበር። የተገኘው ውጤት አለ? ገና ነው እየተከታተልን። እሺ እኛ ምንድነው ማድረግ ያለብን? የምትጠቁሙን ነገር ካለ ደስ ይለናል። እኛማ ይጥቅማል ያለውን መረጃ ሁሉ ሰጥተናል። ከዚህ በላይ ምን እንጠቁም? እንግዲያው እኛ ጉዳዩን ተከታተለን አንድ ነገር ላይ እስከምንደርስ መታገስ ነው። እስከመቼ? እስከዚህ ቀን ማለት አንችልም። ጉዳዩን ትኩረት ሰጥተን እየተከታተልን ነው። አንድ ነገር ላይ ስንደርስ እናሳውቃቸዋለን። አመት ሁለት አመት ከፈጀን ቁጭ ለመጠበቅ አለብን ነው የምትለን? ለጊዜው በረዘመ ቁጥር እኮ ዘራፊዋ ገንዘቡንም ንብረቱንም ተበክኗለች። ማን ናት እሷ ገንዘቡንና ንብረቱን የዘረፈችው? ቤት ውስጥ ምሽጧ የነበረችው ልጅ ነች። በምን እርግጠኛ ሆንሽ? ቁልፍ የሚገኘው በሷ እጅ ነው። ታዲያ ከሷ ውጪ ማን ሊሆን ይችላል? ሻጭ ብቻዋን ተጠርጣሪ ልትሆን አትችልም። ማንም ሌላ ሰው ዘርፎት ሊሆን ይችላል። እቃውን አስጭና በሩን ቁልፍ ሄደችው ያለች ሌላ ሰው ይጠረጠራል? ስታስጭና ይተሻል። ለመሆኑ ባለቤቷ የት ነች? ማ ራሄል የለችም። የት ሄደች? ለሱቁ አቃ ልታመጣ ሀገር ወጣለች። ለመሆኑ እናንተ ምን ሆናችሁ? እህቶቿ ነን። ስለኛ ምንነት ማወቅ ነው የሚሻለው ወይስ ስለ ዘራፊው ማወቅ ነው የሚበጀው? እህት አትቆጪ፣ ዘራፊውን አመልክታችኋል፣ እየተከታተልን ነው። አለቀ። አመሰግናለሁ። ትንሽ ውጭ ሀገር ምናምን ትያለሽ እንዴ? ጭራሽ ሌላ ጣጣ ልታመጪ ነው? ምን ችግር አለው? ባለሱቅ ሀገር አይጣም እንዴ? እሺው ምንድን ነው የምናደርገው? አላውቅም። በቃ አንድ ሁለት ቀን ጠብቁ ብሏል። መጠበቅ ነው የዛን ጠብቀን ማይሆን ከሆነ ደግሞ የበላይ አካል ጋር እንሄዳለን። ራሂል ታብዳለች። እኔን ካልገደልኩሽ ነው የምትለው? የምንችለውን እያደረግን ነው። ትርሲ ትሰሚኛለሽ? እውነቱን ልንገርሽ፣ ለእሷ ይሄ አይገባትም ነበር። ሄሎ። ምነው ጮሽ? ሳራ ነኝ። ውይ ሳሬ፣ ያልታወቀኝም ጮክብሽ። እኔን የሚያሳብደኝ አጣለሁ ብለሽ ነው? ምንድን ነው? እባክሽ በስልክ የሚወራ አይደለም። ጥሩ፣ ስንገናኝ ታውሪኛለሽ። እፈልግሻለሁ። ብቻል ዛሬ ምሳ አብረን እንድንበላ እፈልጋለሁ። ስራ አልገባሽም እንዴ? እና እዛ ነው የምንበላው? ግቢው አላፈቀሽም? በዛ ላይ ለሲስተር ካሰሽ ገንዘብ እናዋጣ ወስነናል። አንቺም በአካል ተገኝተሽ ብታወጪ መልካም ነው። ውይ ሳሪዬ፣ በጣም ደስ ይለኛል። ቴንክ ዩ። መጣ። በቃ ኦኬ፣ እጠብቅሻለሁ። በቃ ትስትያ፣ አንቺም ወደ ካፌሽ ሂጂ፣ እኔም ወደ ጉዳይ ልሂድ። በቃ ታዲያ ምን እናደርጋለን? በቃ ጠብቁ ተብሎ መጠበቅ ነው። ጥቆሰኛ ራሄል ባትኖር ኖሮ እንደዚህ ሁሉ ባልመጣ። የእናቴን ቤት ልትቀማ ሄደች፣ እሷ እዚህ ተቀማች። ቆይ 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 ቆይ፣ እንዴት ነው የእናቴን ቤት ራሄል የእናትሽን ቤት የምትቀማው? ባለፈው ትዝ ይልሻል ቤቱ የእናንተ ነው ወይ እርግጠኛ ነሽ ብዬ ጠየቅኩሽ ጥያቄ። እማዬ እንዳለችኝ ከሆነ ቤቱ የእሷ ነው፣ እንደውም ለታሪክ የተገዛ ቤት ነው ብላኛለች። እሱን ልቀማ ሄዳ ነው እንደዚህ የሆነች። አሁን ታክሲ ሲገኝ አንቻኛውን ታክሲ ሽች
እንደምን አላችሁ? እንኳን ደህና መጣችሁ። እንኳን ደህና ቆያችሁ። ሰላም ነው? አረ በእግዚአብሔር ጉድ ነው። ወንበር ላምጣላችሁ እኛ ጋር ነው። እኔ እና እሷ ምሳዬ ብለን የምናወራው የግል ጉዳይ አለ። ቴንክ ዩ ጉድ ነው ወርካችሁ። እሺ እንኳን ደህና መጣሽ። እንኳን ደህና ቆያችሁ። እሺ እዚህ ነው ነው እና ዛሬ እነርቬን ንክት ያለልሽ የእህትሽ ጉዳይ ነው። እንደዚህ ነርብሽ ነው ያዞረው። አንድ የእሷ ጉዳይ፣ አንድ ደግሞ የፖሊሶቹ ጉዳይ። የእሷንስ ጉዳይ ተይ። እህትሽ አምቦ ወንጀል ሰርታለች፣ እዚህ ደግሞ ወንጀል ተሰርቶባታል። አንቺ እየተንከራተትሽ ነው። እንግዲህ ለክፉ ጊዜ ያስቀመጥነውን መሳሪያ እናውጣ። መሳሪያ ምን ፈልገሽ ነው? እኔት ዶክተር ፋኒል ፈልጌ ነበር። አለ ብለውሻል? ቅርብ ሰዓት ነው የመጣሁት። እሱ ጋር ነው የምታከሙ? ትላንትናና ዛሬ አላየሁትም። አሁን ደግሞ ምሳ ሰዓት ነው። ቢኖርም እኮ ለዚህ ነው የራበው። እሺ ዶክተር፣ አመሰግናለሁ። ጠብቀዋለሁ። ከራብሽ ለምን እዚያ አትበይም? ምግብ ቤቱ ለእንግዶችም ክፍት ነው። እውነት ነው ዶክተር፣ እዚያም ላገኘው ይችላል። የሆነ ቦታ አውቅሻለሁ ልበል? እዚህ ይሆናል። አዎ ይሆናል። እንግዲህ ፋኔል ጋር ነው የምታከመው። ማርያም እባላለሁ። ዮሐንስ ዮሐንስ ወይስ ዶክተር ዮሐንስ? ሁለቱንም ትችያለሽ። እንዴት ናችሁ? ጠቅላይ እንዴት ናችሁ? ሰላም ነው? ኮክዬ እንዴት ነው? ሶሪ በቃ እዚሁ እንደባለቃ። በቃ እኔና ኮኪ የምናወራ የግል ጉዳይ አለን። ሶሪ ምሳ ላይ ደግሞ የምኖሬ ነው። ፕራይቬሲ ሶሪ። በጣም እናፍቃኛለች እሷ። ከናፈቀች እንደኔ ቀጥረ ማግኘት ነው። አይም ሲሪየስ የምናወራው ጉዳይ አለ። እቺ ባለፈው ከዶክተር ፋኔል ጋር እንደመጨቃጨቅ ያለችው ነች አለ። አዎ አዎ። ምንድን ነው ፔሸንት ናት አይደል? ፔሸንት ናት ብሏል መሰለኝ። እንግዲህ አስተዋውቀና። ፔሸንት ነች የዶክተር ፋኔል፣ እሱ ስለሌለ ነው። ማርያም እባላለሁ። አዎ ዶክተር ሰራ። ሃይ ሶሪ። ፋኔል እዚህ የለም። ብዙ ጊዜ እዚህ አይመገብም። የት ነው የሚበላው? አላውቅም። ብዙ ጊዜ ዶክተር ፋኔል ከህዝብ ጋር እየተጋፈመ መመገብ አይፈልግም። ፋኔል ብዙ የሚያስገርሙ ነገሮች አሉት። ቅድምም ፋኔል አልሽ፣ አሁንም ደገምሽው። በጣም ትግባባላችሁ ማለት ነው? እንተዋወቃለን። ምንድነው አስሬ? ምንድነው መሳሪያ? ምንድነው መሳሪያ? ወጣታ የለም። ይልቅ አሁን ለምን እንደቀጠርኩሽ ልንገርሽ። ምሳ ልጋብዝሽ እፈልጋለሁ። ይሄው ገበሽ። ሌላ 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 ትልቅ ምሳ ቤቴ። ከምርሽና ለዚህ ነው የቀጠርሽኝ? አዎ፣ በመጀመሪያ ፈቃደኛ መሆንሽን ለመጠየቅ ነው። የጆን እናት ተዋውቅሻቸዋል አይደል? ሰሞኑን የጋ ሕክምና እየተከታተሉ ነበር። እንዴት አሪፍ እናት መሰሉሽ። አውቃለሁ፣ አውቃቸዋለሁ። እሁድ ቤቴ ምሳ ጋብዣቸዋለሁ ከልጃቸው ከጆን ጋር። መጀመሪያ ፈቃደኛ መሆንሽን ሳልጠይቅሽ ልጋብዝሽ አልፈለኩም። ጥንቃቄሽ ይገርማል። ሐኪም ነኝ። ሕክምና ጥንቃቄ ነው አንድ፣ ጓደኝነት ደግሞ በጥንቃቄ ልያዝ የሚከባው ክቡር ግንኙነት ነው ሁለት። እሺ ወይስ እምቢ? እሺ። እስቲ ቶሎ ታጥበን እንሂድ፣ ዛሬ ብዙ ፔሸንቶች ነው ያሉን። ዶክተር ፋኔል ለምን እንደፈለግከው ንገረኝና እንሄዳለን። ከከተማ ወጣ ብለን እንዝናና አላልሽኝ? ለዛ ነው የፈለግኩት። በመጀመሪያ ደረጃ ቤት ወስደህ ቤተሰቦችን አስተዋውቀኝ እንጂ ሽርሽር ውሰደኝ አላልኩም። አላልሽኝም? ከአዲስ አበባ ወጥቶ የመዝናናቱን ሀሳብ ያመጣው አንተ ነህ። ግን ተስማምቻለሁ። እኔ ነኝ ያመጣሁት? ያው ቆይ፣ ያስ ቢሆን ዶክተር ፋኑኤል ነው እንዲወስዶ የሚያዝናናት? ዶክተር ፋኑኤልን የፈለግኩት መኪና እንዲያወሳኝ ነው። እንታጠቢ። ዶክተር ፋኑኤል ለምንድን ነው መኪና የሚያወስ
አንደኛ ጓደኛዬ ስለሆነ ነው። ሁለተኛ ብዙ መኪናዎች ስላሉት። ሶስተኛ ከማልወዝ ለምን የራስ መኪና የሌለው? አዎ እሱ ሌላ ጉዳይ ነው። በጣም ብዙ ታሪኮች አሉት። ሌላ ጊዜ በደንብ እናወራለን። ቶሎ ካልደረስን መሳሪያ ይፈነዳል። የምን መሳሪያ ነው የምታወሪው? የምንፈልገው መሳሪያ ሰሪ ምንድን ነው የምትይው? ያው ስንደርስታዊ የለ እንዲ። እሺ ቀስ ብለሽ እንጂ ተረጋጊ፣ ቀስ በይ። ዎ ሰዓት ረፍዷል በእናትሽ። እንዴ ጠብቄ ጠብቄ ሲርበኝ መብላት ጀመርኩ። ለነገሩ አንቺ ብቻ አይደለሽም፣ ሁሉም ሰው ሰዓት ጊዜ ስለሚባለው ነገር ረስቷል። የነገርኩ ጓደኛ እሷ ነች፣ ዶክተር ኮከብ ትባላለች። እንድታግዛት እፈልጋለሁ። ትእዛዝ መሆኑ ነው? አንተ እንደፈለግክ በለው፣ ግን እንድታግዛት እፈልጋለሁ። ኮኬ ጫፍጫፍ ነው አውርቼዋለሁ። እናንተ ደግሞ ዝርዝር ጉዳዩን ታወራላችሁ። እኔ መሄድ አለብኝ። ቀጠሮ እንደምታቀድሽ ሰሪ። ምንድን ነው ነገሩ? አባቴ ነው መታፈሪያ ዘውድ ይባላል። ተጫወቶ ሚታለ። በልጅነቷ አሞላቅቄ ስላሳደግኳት አሁንም ትሞላቀቅብኛለች። እህትሽ የምትደበቅበት ምክንያት የለም። ሳራ ከነገረች ፍንጭ ተነስቼ አንዳንድ ነገሮችን ማጣራት ሞክሬያለሁ። ችግር አለ? ሰውየው ክዷል። ምንም የተጨበጠ መረጃ አልተገኘበትም። እስቲ ንገረኝ፣ ምንድን ነው እንድረዳሽ የምትፈልጊው? ናት በእና ተዚያ ተኪኒና ገላጊ በደንብ ገላግሎታል። አይ ሰሪ እንዴት ነህ? ምን እንዴት ነሽ? ሰላም ነሽ? አለሁ። እሱ ባለቤቴ ነው። ተዋወቅ። በዝና እኮ በጣም አቆጣለሁ። ባለቤቴ ስለ እርሷ ወርታ አንጠገብ። እንኳን ደህና መጡ። እንኳን ደህና ቆያችሁ። አይ ምን አሸክማቸው አሁን? የእሳቸውን ይዘን አልኩ እንጂ ተሸክመን አልኩ እንዴ? ሰሪ አይ እስቲ ንቁ። እሺ Please. እንግዲህ ዶክተር ኮከብ በራሷ ሰዓት በደረሰች ስድስት ሰዓት ትምጣ። እኛ እንብላ። ፕሊዝ ተነሱ። እሺ ነው ተነሱ። ጥሩ እሺ። ነይማ ተነሽ። ለፊ ነይ። እዚህ ቸር በዚህ
እስቲ ያው ሰላዝልሽ ያሽክ ለፍ በስ ጋይችማ እስቲ አንዴ ይሄ ነገር እንዴት ነው ባል? ማ ይፈልግሽውን መርጠሻል እሺ? ቆይ ግድ የለም ለሳቸው እንደሚስማሙ ነው ተዘጋጀ ምግብ አለን ያነሳላችኋለሁ። ያዙ ለለፍሽ ማኔ እሺ ነው ደግሞ ከሻልም እንደዚህ እስቲ ክትፎ ይወዳል እንግዲህ ወይ ካሉን ለምን ደውላት? ለምን ደውላለሁ? አልደውልም። ተገናኝተን ተስማምተናል እንደምትመጣ ነግራኛለች። ለምን ደውልት ቀር? አይ ድንገት ችግር አጋጥሞት ከሆነ ብዬ አሁን ያቆረክሽው የዚህ ሀገር ፋፋ ከንፈሮ ላይ ቀረ ይብለሽ ነው? የከንፈሮ ዳት ቋርለች ጆኛው ነው ውድ መሻጫትና አይቷታል እንዴ? ያው ነው የረጅም ጊዜ ጓደኛው አይደለች? አረ ነው አኛል በአኛል ይቅርታ እንደ ጓደኛዬ ነው። ሄሎ ሳሪ። ሳሪዬ አታፍሪም? ምን ነው ቆይ ዛሬ ቀጠሮ አልነበረ ነው? እሁድ አይደለም? ውይ ሳሪዬ በጣም ይቅርታ ረሳሁት። ቀልቤ ጥፍት ብሎ ነው ሳሪዬ። ቆይ ቀልብሽ ምንድን ነው የወሰደው? በይ አሁን በአስር ደቂቃ ውስጥ ቤት እንድትመጪ። ሳሪዬ አልችልም። ምን? ከዶክተር ብርሃኑ ጋር ነው ያለሁት። ዛሬ ከእሱ ጋር ቀጠሮም ስለነበረ እኔ የምሳ ግብዣውን የረሳሁት። ዶክተር ብርሃኑ ድንገት ጠዋት ደወለና ዛሬ እንደሚገባ ነገረኝ። ያው ከጎንደር ጉዞ የስራ ዳነኝ ነው ከሱ ጋር ነው ሳሪዬ፣ በእናትሽ እንዳትቀየሚ። እኔ የምለው ኮኮብን ትወጃታለሽ? በጣም በጣም የምወዳት ጓደኛዬ ናት። አንተስ ወንድሜ? እንዴ ዶክተር ኮኮብ እኮ በጣም ጥሩ ልጅ ነች። ታዲያ እንግዲህ ማዕዱን አብረን ቆርሰናል እና ወገን ሆነናል። ልጄ ኮኮብን ያገባል ብዬ ታገር የመጣው አንድ ልጄ ነው። የሱን ዓለም ላይ የሱን ደስታ ላይ ለካሱ አላጫትም ኖሯል። ይህ ደግሞ ዘመድ የለውም ወንድም የለውም። አንተ ጌታዬ የዚች መልካም ሴት ባል ነህ ለልጄ ወንድምም አባትም ሆነ ኮኮብን ብታጨልኝ እባክህ ልላክህ ኮኮብ ወላጆች ጋር ሄድልኝ። እንዴ ማይክ ማይክ ነው ይሻል